ሰላም ሰላም፣ እንደምን ቆያችሁልኝ? የዩሼ ቲዩቶሪያል የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁልኝ? ዛሬም እንደተለመደው በጣም አስገራሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት በጣም እርግጠኛ ነኝ። እንደተለመደው ይህን ቪዲዮ ስጀምሩት ላይክ ማድረጋችሁን እንዳረሱ፣ ላይክ ስታደርጉ ቀጣይ አሪፍ አሪፍ ቪዲዮዎች እንድሰራ ማበረታቻ ስለሚሆነኝ ይህን ቪዲዮ ላይክ ማድረጋችሁን እንዳረሱ ጓደኞች። እሺ፣ ዛሬ ይዤላችሁ የመጣሁት ቪዲዮ በጣም የሚገርም ነው። ስልካችሁ ውስጥ ሊኖር የሚገባ በጣም አስገራሚ የሆነ አፕሊኬሽን ነው። ይህንን አፕሊኬሽን ተጠቅማችሁት የተለያዩ አፕሊኬሽኖችን በቀላሉ እንዴት እንደምትጠቀሙ የምንመለከት ይሆናል ማለት ነው። ይህንንም ስትጠቀሙ ስልካችሁን ቀለል ባለመልኩ እንድትጠቀሙ የሚረዳችሁ በጣም አስገራሚ የሆነ አፕሊኬሽን ነው። አፕሊኬሽኑም በጣም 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 ትወዱታላችሁ። ይህም አፕሊኬሽን እንደምትመለከቱት ከታች በኩል ላይ ሆም በተኑን አንድ ወደ ላይ ሳብ ስታደርጉ እንደዚህ ስክሪኑን እያመጣላችኋል። እዚህ ጋር እናንተ መጻፍ የምትፈልጉትን ማንኛውም ስፔሊንግ ጽፋችሁ በቀላሉ አሁን ለምሳሌ ወደ ሴቲንግ ለመግባት ከፈለጋችሁ የኤስ ምልክቷን ትጽፋላችሁ። ከዛን በቀላሉ ወደ ሴቲንግ ይወስዳችኋል። ማቱም ሴቲንግ ብቻ አይደለም፣ እዚህ ጋር ሆም በተኑን ሳብ ስታደርጉ ለምሳሌ አሁን ወደ ፕላይ ስቶር ለመግባት ከፈለግኩን ይህንን እንደዚህ ስጽፍ በቀላሉ የአፕሊኬሽኖችን ሎጎ መጻፍ ትችላላችሁ። እናም እናንተ የምትፈልጉትን ማንኛውም ነገር እየጻፋችሁ በቀላሉ የተለያዩ አፕሊኬሽኖችን ሳትፈልጉ በቀላሉ በስልካችሁ ውስጥ በመሳል ብቻ እንዴት እንደምታገኙ የምንመለከት ይሆናል ማለት ነው። ለምሳሌ አሁን ወደ ዋይፋይ ለመክፈት ከፈለግኩ ምንድን ነው ማድረጉ? የደብሊው ምልክቷን አንዴ ክሊክ ሳድርግ በቀላሉ እንደምትመለከቱ ወደ ዋይፋይ ወስደኛ ማዙ። ስለዚህ በቀላሉ ወደ ሴቲንግ ገብቼ ዋይፋዎችን ፈልጌ ሳላገኝ በቀላሉ በአንድ ጊዜ ሁሉንም ነገሮችን በአንድ ላይ አጠቃሎ የያዘ በጣም ምርጥ የሆነ አፕሊኬሽን ነው። አፕሊኬሽኑን በጣም ታላችሁ ኬስ ዳውንሎድ እንደምታደርጉና የተለያዩ ነገሮችን አሁን ወደ አፕሊኬሽኑ ገብተን የምንመለከት ይሆናል። ስለዚህ ወደ አፕሊኬሽኑ ከመግባታችን በፊት እስኪ ለዩቱብ ቻናሌ አዲስ ናችሁ ሰዎች፣ ማለትም ይህን ቪዲዮ ገና አዲስ የምትመለከቱት ቻናሉን ሰብስክራይብ አላደረጋችሁ ሰዎች አንዴ ቻናሉን ሰብስክራይብ በማድረግ ቤተሰብ ሆኑ። ቻናሉን ሰብስክራይብ ካላችሁ በኋላ ከጎን በኩል የሚመጣውን የደውል ምልክት ነክታችሁት ኦል ማድረጋችሁን እንዳረሱ። ኦል ስታደርጉ ሁልጊዜ የሚለቀው ቪዲዮ በቀላሉ ወደ እናንተ በኖቲፊኬሽን መልክ ይደርስላችኋል። እናም በዚህ ትጠቀማላችሁ ማለት ነው ጓደኞቼ። ስለዚህ ለዚህ ቻናል አዲስ ከሆኑ ሰብስክራይብ እና የደውል ምልክቷ መንካታችሁን እንዳርሱ። ይህ ቪዲዮ ደግሞ ለብዙ ሰዎች እንዲደርስ ከፈለጋችሁ ይህን ቪዲዮ ሼር በማድረግ መተባበር ትችላላችሁ። ይህ ቪዲዮ ቀጣይ ደግሞ አሪፍ ቪዲዮዎችን እንድሰራ ማበረታቻ እንዲሆነኝ ይህን ቪዲዮ እስኪ ሁላችሁም ላይክ በማድረግ ማበረታታት ትችላላችሁ። ቀጣይ አሪፍ አሪፍ ቪዲዮዎችን እንድሰራ ማበረታታት ትችላላችሁ። ይህን ቪዲዮ ላይክ ስታደርጉ በተጨማሪ ደግሞ ለብዙ ሰዎች ስለሚደርስ ይህን ቪዲዮ ላይክ በማድረግ ለብዙ ሰዎች እንዲደርስ ማድረግ ትችላላችሁ። እሺ፣ አሁን ወደ አፕሊኬሽኑ እንገባለን። አፕሊኬሽኑ እንደምትመለከት ስክሪኑ ላይ የምትመለከቱት በጣም አስገራሚ የሆነው አፕሊኬሽን ነው። ይህንን አፕሊኬሽን ተጠቅማችሁ ስልካችሁን ቀለል ባለመልኩ እንድትጠቀሙ የሚረዳችሁ በጣም በጣም ገራሚ የሆነው አፕሊኬሽን ነው። ይህንን አፕሊኬሽን ተጠቅማችሁት በቀላሉ ማንኛውም አፕሊኬሽን መክፈት ትችላላችሁ። የተለያዩ ፌስቡኮችን፣ የተለያዩ ኢሞዎችን፣ ዩቲዩቦችን እና የተለያዩ ነገሮችን መክፈት ትችላችሁ። ከታች በኩል ላይ ሆም በተኗን ሳብ አድርጋ ለምሳሌ ወደ ዩቲዩብ ለመግባት ከፈለጋችሁ የዋይ ፊደሏን ስጽፉት በቀላሉ ወደ ዩቲዩብ ይወስዳችኋል ማለት ነው። እናም እንደዚህ ያደረጋችሁ ስልካችሁን ቀለል ባለመልኩ እንድትጠቀሙ ይረዳችኋል ማለት ነው። ስለዚህ ይህንን አፕሊኬሽን ኬት ነው የምታገኙት? ከቴሌግራም ቻናል ላይ በቀላሉ ማውረድ ትችላላችሁ። ቪዲዮን ከለቀቁ በኋላ እዚህ ዩሼ ቲዩቶሪያል የሚል የቴሌግራም ቻናል አለ። ከዛ ገብታችሁት አፕሊኬሽኑን በቀላሉ ዳውንሎድ ማድረግ ትችላላችሁ። እንደምትመለከቱ እዚህ ጋር የተለያዩ ቪዲዮዎችን ከለቀቁ በኋላ ምንድነው ማድረገው እዚህ ላይ አፕሊኬሽኑን ስለማስቀምጥ እንደምትመለከቱት እንደዚህ የአፕሊኬሽኑን ፋይሎችን ስለማስቀምጥ በቀላሉ ወደ አፕሊኬሽኑ ወደ ቴሌግራም ቻናል ላይ ገብታችሁት የተለያዩ ቪዲዮዎችን መከታተል ትችላላችሁ። በተጨማሪም ይህንን አፕሊኬሽን ከቴሌግራም ቻናል ላይ ማውረድ ትችላላችሁ። እሺ፣ ካወረዳችሁ በኋላ እንዴት አፕሊኬሽኖችን እንዴት እንደምታስገቡ አብረን አሁን የምንመለከት ይሆናል። ስለዚህ ወደ አፕሊኬሽን ውስጥ አንዴ እንገባለን። እንደምትመለከቱት አፕሊኬሽኑን አንዴ ክሊክ ሳደርግ እንደዚህ ያመጣልኛል። ስለዚህ ምንድን ነው ማድረገው እዚህ ጋር እንደምትመለከቱት ይህንን አንዴ ክሊክ አድርጋለሁ። ጌቲንግ ስታርትድ የሚለውን አንዴ ክሊክ አረጋለሁ። ስለዚህ ይህንን ክሊክ አረገ በኋላ እንደዚህ ያመጣልኛ ማቱ። ስለዚህ አጠቃቀምን ምናምን እዚህ ላይ ቼክ እናረጋለ ማቱ። እዚህ ጋር ቴስት ማድረግ እንችላለን። የተለያዩ ጽሁፎችን አስገብተን ቴስት ማድረግ እንችላለን። እዚህ ጋር ሴቭ እያደረግን ቴስት ማድረግ እንችላለን ማቱ። ስለዚህ ይሄ በጣም ቀላል ነው። ይህንን አስተካከላችሁ እንዴት እንደምትጠቀሙ እዚህ ጋር እኔ አሁን ስለማሳያችሁ ይሄ አጠቃቀምን ምናምን ለእናንተ ያሳያችኋል ማቱ። ስለዚህ ይህንን አንዴ ባክ እናረጋለን። ባክ አድርግን በኋላ ምንድነው የምናደርጉ እዚህ ጋር ሆም በተኑ አንዴ ወደ ላይ ሳብ እናደርጋለን። እንደምትመለከቱት ሆም በተኗን አንዴ ወደ ላይ ሳብ ሳደርግ እንደዚህ ያመጣልኛል። ስለዚህ ምንድነው የማደርገው
ሆም በተኗን አንዴ ሳብ አድርጌ እዚህ ጋር ከጎን በኩል የምትመለከቷትን የሶስት ሰረዝ አንዴ ክሊክ አረጋለሁ። የሶስት ሰረዟን ክሊክ ካረጋችሁ በኋላ እንደዚህ ና ያመጣላችኋል። ስለዚህ ማናጅ ጌስቸር የሚለውን አንዴ ክሊክ አረጋለሁ። የተለው አፕሊኬሽኖችን ማስገባ ስለፈለግኩኝ እዚህ ጋር እሷን አንዴ ክሊክ አረጋለሁ። ከዛን እኔ ቅድም እንደምትመለከው እዚህ ጋር ቴስት ለማድረግ የጻፍኩት ነገር እዚህ ጋር መጀመሪያ ላይ። ስለዚህ ምንድነው ማድረገው? የተለው አፕሊኬሽኖችን ለማስገባ ስለፈለግኩኝ እዚህ ላይ ከታች በኩል ላይ አድ የሚል አለ። ስለዚህ አድ የሚለውን አንዴ ክሊክ አድርጊ። እሺ፣ አሁን እዚህ ላይ ምንድነው መጻፍ የምፈልገው? ስለዚህ አሁን ለምሳሌ ወደ ሴቲንግ ለመግባት ከፈለግኩ ምንድነው ማድረገው? እዚህ ጋር ሴቲንግ ስለሆነ ኤስ ምልክቷን እጽፋለሁ። ከዛን እዚህ ጋር ስሙን እንድትጽፉ ይነግራችኋል። እዚህ ላይ ማንኛውም ስም መጻፍ ትችላችሁ። ለምሳሌ እኔ አሁን ሴቲንግ ብዬ ጽፋለሁ። ሴቲንግ ብዬ ከጻፍኩም በኋላ እዚህ ጋር ከታች በኩል ሴቭ የሚል አለ። ስለዚህ ሴቭ አድርጋለሁ። እናንተ ምንድን ነው ማስገባት ኤስ ፊደል ስጽፉት ምንድን ነው ማስገባት የምትፈልጉ ብሎ እዚህ ላይ ከታች በኩል ያመጣላችኋል። እዚህ ጋር እንደምትመለከቱት አፕሊኬሽኖችን ማስገባት ትችላላችሁ። ዋይፋይ ማስገባት ትችላላችሁ። ብሉቱዝ መክፈት ትችላላችሁ። የተለያዩ ፍሌሾችን መክፈት ትችላላችሁ እና የተለያዩ ቮሊሞችን መጨመር ትችላችሁ ብሎ እዚህ ጋር ከታች በኩል የተለያዩ ነገሮችን ያመጣላችኋል ማለት ነው። ስለዚህ እኔ አሁን አፕሊኬሽን ማስገባት ስለፈለግኩም እንደምትመለከቱት አንዴ ላንቸር አፕ የሚለው አንዴ ክሊክ አረጋለሁ። ከዛን እዚህ ጋር የተለያዩ አፕሊኬሽኖችን ስልኬ ውስጥ ያሉትን አፕሊኬሽኖችን ሙሉ በሙሉ ከታች በኩል ያመጣልኛል ማለት ነው። ስለዚህ መጀመሪያ ላይ ሴቲንግ እናስገባለን። ስለዚህ ሴቲንግ የሚለው አንዴ ክሊክ እናረጋለን። ከዛን እዚህ ጋር ሴቭ የሚል አለ፣ እሱን አንዴ ሴቭ እናረጋለን። ስለዚህ በቀላሉ ሴቭ ተደርጓል ማለት ነው። እዚህ ጋር ይሄ ብቻ አይደለም። ለምሳሌ አሁን ከታች በኩል ላይ ደግሞ የተለያዩ ነገሮችን አድ እናረጋለን። ይህንንም አድ የሚለውን ከነካም በኋላ አሁን ለምሳሌ ምንድን ነው የምናስገባው? ዋይፋይ መክፈት ከፈለጋችሁ ምንድን ነው የምናደርገው? አሁን ለምሳሌ ዋይፋይ እናላል። ዴብሊው ምልክቷን አንዴ እንጽፋለን። እንደምትመለከቱ እንደዚህ መቶልኛል። ስሙን እዚህ ላይ እንጽፋለን። ዋይፋይ የሚለውን ከጻፍን በኋላ ምንድን ነው ከታች በኩል ላይ ሴቭ ማድረጋለች፣ እሷን አንዴ ሴቭ እናደርጋለን። ስለዚህ ምንድን ነው ማስገባት ፈልጉ ብሎ አሁንም ይጠይቃቸዋል። ስለዚህ እኔ ዋይፋይ ለማስገባት ስለፈለግኩ ዋይፋይ አደርጋለሁ፣ ከዛን ሴቭ አደርጋለሁ። እሺ፣ እንደምትመለከቱት አሁንም ዋይፋይ ሴቭ ተደርጓል። ተጨማሪ ደግሞ ሌላ ነገር ማድረግ ከፈለጋችሁ ለምሳሌ አሁን ብሉቱዝ መክፈት ከፈለጋችሁ አድ ታደርጋላችሁ። ከዛን እንደምትመለከቱት እዚህ ላይ ቢት ከጻፋችሁ በኋላ እንደዚህ ታረጋላችሁ። ከዛን ብሉቱዝ ብላችሁ ትጽፋላችሁ። ማንኛውም ነገር መጻፍ ትችላላችሁ። ከዛን እዚህ ጋር ሴቭ ታረጋላችሁ ማለት ነው። ወዛ ወደ ታች ወረድ ብላችሁ ብሉቱዝ የሚለውን ትነካላችሁ። ከዛን ሴቭ ታረጋላችሁ። እናም እንደዚህ እያደረጋችሁ ከታች በኩል የተለያዩ ነገሮችን አድ ማድረግ ትችላላችሁ። አድ እያደረጋችሁ የተለያዩ አፕሊኬሽኖችን እዚህ ላይ ማስገባት ትችላላችሁ። ስለዚህ አፕሊኬሽኖችን አሁን አንድ አፕሊኬሽን ጨምሬ ላሳችሁ። ዩቲዩብ አፕሊኬሽን ዩቲዩብ እዚህ ላይ ጨምሬ ላሳችሁ። ዋይ ፊደል ትጽፋላችሁ። ከዛ ማንኛውም ስም እዚህ ላይ መጻፍ ትችላችሁ። ስሙን ከጻፋችሁ በኋላ ሴቭ አድርጋችሁ እዚህ ላይ እንደምትመለከቱ ላንቸር አፕ የሚል አለ። ስለዚህ እሱን አንዴ ነክቼ እዚህ ላይ ዩቲዩብ አስገባለሁ ማለት ነው። ስለዚህ ዩቲዩብ የሚል አለ። ስለዚህ ዩቲዩብ የሚለውን አንዴ ክሊክ አድርጌ ሴቭ አረጋለሁ። ከዛን ምንድነው ማድረጉ? ከዚህ ባክ ብዬ እወጣለሁ ማለት ነው። ባክ ብዬ ከወጣው እዚህ ጋር ከታች በኩል ላይ የተለያዩ ሴቲንጎች አሉ። እነሱን ማስተካከል ትችላላችሁ ማለት ነው ዋሎች። ስለዚህ ሙሉ በሙሉ ጨርሰናል። እዚህ ጋር ሴቲንጉን ከጨረስን በኋላ እንዴት ነው የምንከፍተው የሚለውን አሁን ቼክ እናረጋለን። ስለዚህ እንዴት ነው የምንከፍተው የሚለውን ቼክ ስናደርግ ከታች በኩል ላይ ሆን በተን አለች፣ እሷን ሳብ እናረጋለን። ከዛን አሁን ወደ ሴቲንጋችን ለመግባት ከፈለግን እዚህ ጋር እንደምትመለከቱ የስ ምልክቷን ስንጽፍ በቀላሉ ወደ ሴቲንግ ውስጥ ለጃ ማለት ነው። ስለዚህ እዚህ ጋር ሴቲንግ ውስጥ ለገብታችሁት ማንኛውም ነገር መጠቀም ትችላችሁ። ሌላ ደግሞ በተጨማሪ ላሳችሁ፣ ዩቲዩብ መግባት ከፈለጋችሁ የዋይፍ ደውን ስጽፉት በቀላሉ ወደ ዩቲዩብ ይወስዳችኋል ማለት ነው። እናም እንደዚህ እያደረጋችሁት ወደ ተለያዩ አፕሊኬሽኖች በቀላሉ ከታች በኩል ሆም በተኗ ነግታችሁ ወደ ተለያዩ አፕሊኬሽኖች መግባት ትችላላችሁ። ብሉቱዝ መግባት ከፈለጋችሁ፣ ዋይፋይ መክፈት ከፈለጋችሁ እና የተለያዩ ነገሮችንም መጠቀም ትችላላችሁ። ይሄ ብቻ ዋይፋይ ብቻ አይደለም። እናም እንደዚህ ያደረጋችሁ ስልካችሁን ቀለል ባለ መልኩ መጠቀም ትችላላችሁ። ይህንን አፕሊኬሽን ተጠቅማችሁት ወደ አፕሊኬሽኑ ገብታችሁ የተለያዩ ሴቲንጎችንም እያስተካከላችሁ መጠቀም ትችላላችሁ። በጣም በጣም ገራሚ የሆነ አፕሊኬሽኑ አፕሊኬሽን ውስጥ ገብታችሁ የተለያዩ ሴቲንጎችን ማስተካከል ትችላላችሁ። እንደምትመለከቱ እዚህ ጋር ወደ ሴቲንጎች ገብታችሁ እዚህ ጋር መጨመር ትችላላችሁ። ዜሙን መጨመር ትችላችሁ። ከላይ በኩል ላይ ደግሞ እንዲበራ እንዲሰፋ ማድረግ ትችላችሁ። በጣም በጣም ገራሚ የሆነ አፕሊኬሽን ነው። ይህንን አፕሊኬሽን ከቴሌግራም ቻናል ዳውንሎድ አድርጋችሁ ስልካችሁን ቀለል ባለመልኩ መጠቀም ትችላችሁ። የተለያዩ አፕሊኬሽኖችን ሳትፈልጉ ስልካችሁ ውስጥ እንድትጠቀሙ የሚረዳችሁ በጣም ምርጥ የሆነ አፕሊኬሽን ነው። አፕሊኬሽኑን በቀላሉ ከቴሌግራም ቻናል ላይ ስለማስቀምጥላችሁ በቴሌግራም ቻናል ላይ ገብታችሁ ማውረድ ትችላችሁ። ጓደኞች፣ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እንደወደዳችሁት በጣም በጣም እርግጠኛ ነኝ። ከወደዳችሁት ይህን ቪዲዮ ላይክ
ከተማ ማድረግ ለብዙ ሰዎች ማድረስ ይችላልቹ የተለያዩ ግሩፖች ላይ ሼር ማድረግ ትችላልቹ ጓደኞቼ እሺ ጓደኞቼ የዛሬ ቪዲዮአችን ይሄንን መስላል እንደወደዳችሁት በጣም እርግጠኛ ነኝ ለዩቲዩብ ቻናሌ አዲስ ሆናችሁ ሰዎች ማለትም ይሄን ቪዲዮ ገና አዲስ የምትመለከቱት ቻናሉን ሰብስክራይብ አላደረጋችሁ ሰዎች አንዴ ቻናሉን ሰብስክራይብ አማረግ ቤተሰብኑ ቻናሉን ሰብስክራይብ ካረጋችሁ በኋላ ከጎን በኩል የሚመጣውን ገደወል ምልክት ነክታችሁት ኦል ማድረጋችሁን እንዳረሱ ኦል ስታረጉ ሁልጊዜ የሚለቀው ቪዲዮ በቀላሉ ወደ እናንተ በኖቲፊኬሽን መልክ ይደርስላችኋል እናም በዚህ ተጠቃማላችሁ ማለት ነው ጓደኞቼ ቀጣይ እንዲሰራም ትሉትን ቪዲዮ ኮሜንት ላይ አስቀምጡልኝ በቀጣይ ሰርች የሚለቀው ይሆናል በቀጣይ ባሪው ቪዲዮ እስክንገናኝ ድረስ ሰላማችሁን ያብዛ እስከ ቀጣይ ቪዲዮ ድረስ ፒስ ደህና ቆዩልኝ ይሄን ቪዲዮ ላይክ እና ቻናሉን ሰብስክራይብ ማድረጋችሁን እንዳረሱ እስከ ቀጣይ ቪዲዮ ድረስ ፒስ ባይ ባይ